የደሴ ከተማ የንግድ ማህበረሰብ አባላት ከከተማ አስተዳደሩ ጋር በወቅታዊ ጉዳዮች ላይ ውይይት አካሂደዋል። ያሸባሪው የህወሓት ኃይሎች ሀገርን ለማፍረስና ህዝብን ለመበታተን ወረራ ከጀመሩበት ጊዜ ጀምሮ የሽብር ቡድኑን እየተፋለመ ላለው የመከላከያ ሰራዊት ልዩ ኃይልና ሚሊሻ የከተማው የንግድ ማህበረሰብ የገንዘብና የቁሳቁስ ድጋፍ ሲያደርግ ቆይቷል ነው የተባለው። እስካሁን ድረስ የንግዱ ማህበረሰብ አባላት ያሳዩት ተሳትፎ የሚደነቅ ነው ያሉት የደሴ ከተማ አስተዳደር ከንቲባ አቶ አበበ ገብረ መስቀል ያሸባሪው ቡድን ሰርጎ የገባባቸው የወሎ አካባቢዎች መቀበሪያው እንዲሆኑ ሁሉም የከተማው ነዋሪዎች ከወዲሁ በአንድነት ቆመው እንዲፋለሙ ታሳስበዋል። እኛ ልንጠፋ አንገታችን ሊያስደፉን ሊጨርሱን የመጡ ኃይሎች ስለሆኑ ከዚህ በኋላ እቤታችን እስከሚመጡ ድረስ መጠበቅ የለብንም። ስለዚህ አሁን በርካታ ድሎች እየመጡ ነው። እኛም የደሴ ህዝብና ንግድ ማህበረሰብ ይህንን እኩይ ተግባር ይዞ የሚንቀሳቀስ ወራሪ ኃይል በጀግንነት ሁላችንም በአንድነት ከተንቀሳቀስን እንደመስሰዋለን። ከአካባቢያችን መደምሰስ አይቀርም። አሸናፊዎች እኛ ነን። የንግዱ ማህበረሰብ አባላትም የጸጥታ ኃይሉን በገንዘብና በቁሳቁስ ከመደገፍ ባሻገር ግንባር ድረስ ዘምተው የአሸባሪውን የህወሓት ኃይሎችን ለመፋለም ዝግጁ መሆናቸውን ተናግረዋል። እነሱ በዚህ ልክ ሰርተው ማህበረሰቡን ከሊቅ እስከ ደቂቅ ከምሁር እስከ ቦዘኔያቸው ጭምር ሰብስበውብን ይዘው መጥተው ሲዘምቱብን እኛ በአንድ ላይ ቆመን ይህንን ነገር መመለስ እስከዚህ ድረስ እስኪደርሱ ራሱ መጠበቃችን በጣም ያመኛል። እዚህ ይችኑ ተወልጄ ያደግኩባትን እናቴን ምዬ እንደሴን ለመውረር የመጣ ጫፍ የደረሰ ኃይል አለ። ይህን ኃይል ያለ ምንም መመዘኛ ያለ ምንም ማንገራገር ፊት ለፊት ተጋፍጬ ነው መሞት። ከጀርባዬ ተመታኝ መቀበር አልፈልግም በፍጹም። ይህ ኃይል ጋር የመጨረሻውን ትግል ነው የምናደርገው። እንዴ እንደ ጎርፍ ሆነን አናጠፋም። እኛ ጦርነት አሁንም ጦርነት እንደዚህ ሆነ ሲባል አዋጅ ጥሩ ንቅል ብለን እንሄዳለን። ለመዝረፍ ለመግደልና ለመድፈር የሚመጣውን የአሸባሪውን የህወሓት ኃይል የምንፋለመው ከተማችን ሲገባ ሳይሆን ገና በብዙ ርቀት ላይ በሚገኘው የአውደ ውጊያ ግንባር ዘምተን ነውም ብለዋል። ስለምን ብዬ ነው የምቆየው ከዚህ በኋላ? ስለዚህ ሁላችንም ወደ ጦር ግንባር መውረድ አለብን። ይህንን የሀገር ሻጭ ባንዳ ማውደም አለብን ነው የምላችሁ። ግንባር ቀደም ዘማች ነኝ። ተራራ የሚወጣ ላንድሮቨር መኪና አለኝ። ላንድሮቨር መኪናዬንም ይዤ መሳሪያዬንም ይዤ ግንባር ቀደም ዘምታለሁ። ከጦሩ ጋር ተቀላቅዬ አስከብራለሁ። ደሴ በፍጹም ወያኔ ሊገባ አልፈቅድም፣ አይመቸኝም። አሸባሪው ህወሓት እየፈጸመ ባለው ወረራ በደረሰባቸው አካባቢዎች ሁሉ ንጹሐን ዜጎችን ከማጎሳቆል እስከ መግደል፣ ከተሞችን ከመዝረፍ እስከ ማውደም የደረሰ ግፍና ጭካኔ የተሞላባቸው ኢሰብአዊ ድርጊቶች መፈጸም መገለጫው አድርጎታል። ይህን ጥፋቱን በዜጎችና በሀገር ላይ እንዲቀጥል አንፈቅድለትም ያሉ የኢትዮጵያ የቁርጥ ቀን ልጆችም በየአውደ ውጊያው በመፋለም አይቀጡ ቅጣትን እየቀጡት ነው።